ሰላም ጤና ይስጥልኝ ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ እንደምን ከረማችሁ እኔ በጣም ደህና ነኝ እግዚአብሔር ይመስገን ዛሬ እንግዲህ ይዤላችሁ የመጣሁት በምስሉ ላይ እንደምትመለከቱት የሻማ ማምረት ሂደትና የሻማ ማሽን ዋጋ እንዲሁም አዋጭነቱንም የተመለከተ በጥያቄያችሁ መሰረት ሙሉ መልስ ልሰጣችሁ ወድጃለሁኝ በነገራችን ላይ ከዚህ በፊት የሰራሁት የሻማ ማሽን ላይ አብዛኞቻችሁ አስተያየታችሁን ሰጣችኋል ነገር ግን እኔ ባስቀመጥኩ ቁጥር ሳይሆን ደውላችሁ የምትሄዱ ለደላላ ጠላፊ ራሳችሁን እየሰጣችሁ የሚሰጣችሁ ማሽን ፎርጂድ ነው ስለዚህ ትክክለኛና ኦሪጅናል የሆነው ማሽን እኔ ባስቀመጥኩት ስልክ ቁጥር ደውላችሁ ብቻና ብቻ ነው ልታገኙት የምትችሉት ነገር ግን በስማችን የሚነግዱ ሰዎች ስላሉ ጥንቃቄ እንድታደርጉ ከወዲሁ ነግራችኋለሁ ሙሉ መረጃውን ዛሬ ላቀርብላችሁ ወድጃለሁ አብራችሁኝ ቆዩ ቪዲዮውን ላይክ ማድረግ እንዲሁም ለወዳጅ ዘመዶቻችሁ ሼር ያረጋችሁ እንዲደርሳቸው ማድረግ አትርሱ ምክንያቱም ከዚህ በፊት የደረሱት መረጃዎች ትክክል እንዳልሆኑ ብዙ ስድቦች ብዙ ርጅብኖች እየወረዱብኝ ስለነበረ እኔ ስለሻማ ያለኝን ግልጽ መረጃ ዛሬ ልሰጣችሁ ወርጃለሁ እንግዲህ የተሰራ ያለው በዚህ መልኩ በሚያምር መልኩ የጧፍ የሻማ የተለያዩ ቃዎችን የማምረት ሂደት እያካሄዱ ይገኛሉ ይሄንን ማሽን የት እንደሚገኝና በምን ማግኔት እንዳለባችሁ ከማንጋ ማውራት እንዳለባችሁ ግልጽ መረጃ አስቀምጣለሁ በኮሜንት መስጫው ቦታ ላይ ደግሞ አስተያየታችሁን መስጠት አትርሱ አብራችሁን ቆዩ እንግዲህ ዛሬ ይዤላችሁ የመጣሁት የሻማ ማሽንና የጧፍ ማሽን ወይም ማምረቻ ማሽን ነው እነዚህ ማሽኖች የሚገኙት ከዚህም በፊት ተናግሬያለሁ ቃሊቲ ሸዋዳቦ ቤት አካባቢ 12 ቤት 0912 ቤት ስልክ ቁጥር አስቀምጫለሁ አብዛኞቻችሁ በዛ ቁጥር ሳይሆን የምትደውሉት በሌላ የደላላ ትሄዱና ደላላው ደግሞ ይሄንን ማሽን ለሳምፕል አስቀምጦ ሌላ ማሽን እንደሚሸጥላችሁ ነው የደረስኩበት ስሜ በዚህ ምክንያት ብዙ ጠፍቷል ብዙዎቻችሁ በኮሜንት መስጫው ላይም የተሳደባችሁ ብዙ ነገር ያላችሁ ሰዎች አላችሁ ነገር ግን እኔ ስለሻማ አመራረት የተሰጠኝን መረጃ ብቻ ነው የማቀርብላችሁ እንዲሁም ደግሞ ትክክለኛው ማሽን የምታገኙበትን ስልክ ቁጥር አድራሻ ስላስቀመኩኝ ትክክለኛው ቦታ መግዛት እየቻላችሁ ሄዳችሁ ቅናሽ ፈልጋችሁ ያልሆነ ፎርጅድ በሁለት ቀን በአስር ቀን የሚበላሽ የማሽን አይነት ይዛችሁ ትሄዱና የኔን ስም መታጠፉ አላችሁ እንዲሁም ደግሞ በአመራረቱ ሂደት ላይ አዋጭነቱ የሚል የሰራሁት ቪዲዮ ነበረ ስለዚህ ይሄንን ቪዲዮ የተመለከታችሁ አብዛኞቻችሁ 25 ኪሎ ዋግስ 3000 ሻማ አውጥቷል ወይም ያወጣል ብለሽ ተናግረሻል ብላችሁ ብዙዎቻችሁ ስዘልፉኝ ነበረ ስለዚህ ዛሬ ስለዚህ ነገር መግለጫ አሰጣለሁኝ መብታችሁ ነው የፈለጋችሁትን ማለት ነገር ግን ካረዳድ ችግር እንጂ እኔ 3000 ሻማ ያመርታል 25 ኪሎ ዋክስ አላልኩም 25 ኪሎ ዋክስ በ40 ግራሙ 625 ፍሬ ሲያመርት በ30 ግራም ደግሞ 833 ፍሬ ብቻ እንደሚያመርት ሁላችንም እናቃለን ህሌናችንም ያውቀዋል እንዲሁም ደግሞ ሰርታችሁ ማየት ትችላላችሁ ስታመርቱ ማለት ነው እኔ እዚህ ጋር የማስቀምጠው ዋና ዋና ፖይንቶቹን ነው እንጂ ሙሉ መረጃ የምታደርጉት ሰውየው ራሱ ሰርቶ ለመለወጥ የሚያስብ ከሆነ ስለሻማ ማሽን ያለውን መግለጫ ሙሉ መረጃ ራሱ ተንቀሳቅሶ ጥናት ማድረግ ይጠበቅበታል ኃላፊነትም አለበት ብዬ ስለማምን አብዛኞቻችሁ አንቺን አመኘ ከሰርኩ ወዘተ የምትሉ አላችሁ እኔ ስለሻማ እሰራለሁ ብዬ ሳይሆን አዋጭነቱ ምን ያህል ነው ነው የሚል ያቀረብኩት በአሁኑ ሰዓት ለሻማ ማምረት ስራ በአሁኑ ሰዓት የሚያስፈልጉ ግብአቶች ዋጋቸው ማሽኑን ጨምሮ አሁን በዚህ አቀርብላችኋለሁ ተከታተሉ የሻማ ማምረት ማሽን ወይም ማምረቻ ማሽን ያስፈልገናል ባለ 30 ወይም በ30 ደቂቃ በ10 ደቂቃ ውስጥ 30 ፍሬ የሚያመርተው የሚያወጣው 26000 ብር እየተሸጠ ይገኛል
ባለ 50 ወይም 50 ፍሬ በ10 ደቂቃ ውስጥ ሊያወጣላችሁ የሚችለው ደግሞ 35000 ብር እየተሸጠ ይገኛል። እንዲሁም 100 ፍሬ በ10 ደቂቃ ውስጥ ሊያወጣላችሁ የሚችለው ደግሞ 65000 ብር እየተሸጠ ይገኛል። ዲስካውንት ወርዷል ወይም ዲስካውንት ተደርጎላችኋል። 65 የነበረው እስከ 75000 ብር እየተሸጠ ስለነበረ ዲስካውንት አለ። ፈጥናችሁ መግዛት ይችላልላችሁ። ይህ ማሽኑ ሲሆን በሁለተኛ ደረጃ ፓኬጂንግ ፓኬት ወይም ካርቶኗ ማለት ነው። የምታስፈልጋችሁ አንዷ ካርቶን 3 ብር ከ75 ሳንቲም እየተሸጠች ትገኛለች። 8 ፍሬ የምትይዘዋ ፓኬጂንግ ፓኬት ማለት ነው። በሶስተኛ ደረጃ ዋክስ ወይም ፓራፊን ናቸው። ዋክስ ፓራፊን አንድ ኪሎ 25 ኪሎ ዋጋ አንዱ ካርቶን ክብደቱ 25 ኪሎ ግራም ነው የሚመዝነው 5800 ብር እየተሸጠ ይገኛል ማለት ነው። አንዱ ካርቶን 40 ግራሙን ሻማ 625 ፍሬ ያመርታል። 30 ግራሙን ደግሞ ሻማ 833 ፍሬ ያመርታል ማለት ነው። እኔም ወደ መጀመሪያ አካባቢ ብያችኋለሁ፣ ልብ በሉ። 3000 ሻማ ከዚህ በፊት 3000 ሻማ 25 ኪሎ ዋክስ ያመርታል 3000 ፍሬ ሻማ ብላችሁ የወነጀላችሁኝ ሰዎች ስላላችሁ በጽሁፍም በተለያዩ መንገዶች አስቀምጬላችኋለሁ። ጊዜ ስላላገኘው ነው መልስ ያልሰጠሁት ለኮሜንታችሁ። ነገር ግን አብዛኛዎቹ አዲስ አበባ ሄዳችሁ እኔ ያልኳችሁ ቦታ እኔ በሰጠዋችሁ ቁጥር ደውላችሁ ማሽኑን ስትገዙ ትክክለኛ ማሽን ነው የሚሰጣችሁ። ምክንያቱም እኔ ስሜ እንዲጠፋ ወይም ልክ እናንተ እንደምትሉት ሌባ ምን እያላችሁ እንደምትሰርቡኝ እንዲሰደብ ስለማልፈልግ ትክክለኛ ማሽን ነው፣ ባለቤቱ ጋር ነው ኮንታክቴ። ስለዚህ የባለቤቱ ትክክለኛ ማሽን የምታገኙት በ12 ቤቱ ደውላችሁ ነው እንጂ በሌላ ቁጥር ደውላችሁ ቅናሽ አለ ብለው የሌለ የዛገ ብረት አገጣጥመው ሰርተው የሚሰጧችሁን ሰዎች ተቀብላችሁ አትሂዱ። እኔን አትውቀሱኝ። እኔ በዚህ ነገር ነገ ሄዶ የሚቆም ማሽን የሚሰጥ ሰው ስራ አላቀርብም። ምክንያቱም ስራዬ ጽድት ያለ እንዲሆን እፈልጋለሁ። ማንም በምንም ታምር እንዲወቅሰኝ አልፈልግም። ከሰው ልጅ ስህተት አይጠፋም። ግን ይሄ ማሽን ስለሆነ ትክክለኛ ማሽን የምታገኙበት እዚህኛው ድርጅት ወይም እዚህኛው መሸጫ ላይ ብቻ ነው የምታገኙት። ቦታውንም ጠቅሼ ስልክ ቁጥርም አስቀምጬላችሁ፣ ነገር ግን እናንተ በደላላና በውሸታም በሌባ ሰዎች እየተበላችሁ ያላችሁት እናንተ ናችሁ። ማርታ በአካል ተገኝታ ስለ ማሽን ገለጻ አድርጋ ወይም ማሽኑን አልሰጠቻችሁም። ስለዚህ የሌለ ቦታ ሄዳችሁ ትገዙና እኔ ጋር መታችሁ እኔን የምትወቅሱ ወይም በውስጥ ደግሞ ገብታችሁ የምታስፈራሩ አላችሁ። ይሄ ነገራችሁ ቢቆም ጥሩ ነው፣ ለእናንተም ለእኔም ለህሌናችሁ ይውቀሳችሁ ማለት ነው። ምክንያቱም እኔ ይጠቅማችኋል ያልኩትን ነው ይዤ የመጣሁት። ማንም ሰው በአንድ ስራ ላይ እረግቶና ጸንቶ ካልሰራ፣ በብዙ ሺዎች ተደጋጋሚነት ካልሰራው ውጤታማ ሊሆን አይችልም። ምክንያቱም እናንተ ውጤት የምትፈልጉት 625 ፍሬ አመርታችሁ ወይም በ25 ኪሎ ዋክስ ያመረታችሁትን ውጤት ትፈልጋላችሁ። ያ ደግሞ ውጤት አይመጣም። እንደዚህ አይነት ውጤት የለም። ውጤት እንደዚህ አይነት ውጤት የለም በሻማ ላይ። ስለዚህ አይምሯችሁን አሰሩት። እኔ ያስቀምጥኩላችሁ ስለ አሰራሩና ስለ ሙሉ መረጃው ስለ ማሽኑ አስቀምጬላችኋለሁ። ማሽኑን ብገዛ በዚህ እኔ ያህል ማሽን ብገዛ ይሄን ያህል ባመርት በቀን ብላችሁ እራሳችሁ የምታወጡት ነው። ይሄን የመሰለ ማሽን የሚያወጣው ሻማ ምርጥ ሻማ ነው። ስለዚህ እኛ ሀገር ቀዝቃዛ ስለሆነ ደግሞ ይፈጥናል። መስራት ይኖርባችኋል። ሳይደከም ምንም ነገር ውጤት አይመጣም ማለት ነው። እባካችሁ ማሽን ያላችሁ ሰዎች ደግሞ ትክክለኛና ጥራት ያለው እቃ ሽጡ። ሰዎችን አታሰድቡ፣ በእናንተ ምክንያት ማለት ነው። ብዙ ሰዎች እጃቸውን ሰባራ እየሆኑ ነው ያሉት። ስለዚህ ማሽን የሚሸጡ ሰዎች
ለኔም የምታመጡ ከሆነ አስተዋውቅላችኋለሁ በነፃ ምንም ችግር የለም ምክንያቱም የናንተ እድገት የኔ እድገት ነው ብዬ ስለማስብ ስለዚህ የምታመጡት ማሽን ግን ማንም ሊወቅሰኝ የማይችልበት መሆን አለበት ትክክለኛና ሐላፊነት ወይም ጋራንቲ ልትወስዱበት የምትችሉት ማሽን አቅርቡ ምክንያቱም በእጃችሁ ሰርታችሁ ስለሆነ የምታቀርቡት ማለት ነው ስለዚህ እንደዛ አድርጉ ብዙ ነገሮችን ማስተዋወቅ ይችላልው በቻልኩት አቅም ከ25000 በላይ ተከታይ ያለ ዩቲዩብ ላይ ቲክቶክ ላይ ደግሞ 80000 ደርሷል ስለዚህ በቲክቶክም በዩቲዩብም እንዲሁም በፌስቡክ 11000 ፎሎወር አለኝ እነዚህ ላይ አስተዋውቅላችኋለሁ ምርቶቻችሁን አሁን ላይ በነፃ ነው መሰራው ስለዚህ ምርቶቻችሁን ግልጽ በሆነ መረጃ አቅርቡልኝ ማንኛውንም ምርት ከቤትና ከመኪና ሽያጭ ውጪ ማንኛውንም ምርት በነፃ አስተዋውቃለሁ በነፃ ማለት ነው ስለዚህ ልታቀርቡልኝ ትችላላችሁ ለዛሬ ይዤላችሁ የመጣሁት የሻማ ማሽን ዋጋና እንዲሁም ያመራረት ሂደቱን የተመለከተ ነው ከዚህ በፊት ኮሜንት ላይ የተቀመጠልኝ ጥያቄዎች አሉ እነዚህ ጥያቄዎች ውስጥ አንደኛው የሻማ ማሽኑ በኤሌክትሪክ ነው የሚሰራው ወይስ እንዴት ነው ላላችሁኝ እዚህ ማሽኑን የሚያንቀሳቀሰው ልጅ ካያችሁት በእጁ ተገጥሞለት በእጅ የሚንቀሳቀስ ወይም የሚሰራ ነው ስለዚህ ኤሌክትሪክ አያስፈልጋችሁም እናንተ ዋክሱ ማቀለጫ ከሰል ሊሆን ይችላል ኤሌክትሪክ ስቶቭ ሊሆን ይችላል የምትጠቀሙት የሆነ ነገር ተጠቅማችሁ አቅልጣችሁ ብቻ ከላይ ዋክሱን በትክክል ታግታችሁ እየጨመራችሁ እያቀዘቀዛችሁ ከሰራችሁ ውጤታማ የማትሆኑበት ምክንያት ምንም የለም እንደገና ደግሞ አንድ ሻማ ገበያ ላይ ወጣችሁ ለራሳችሁ አንድ ሳምፕል እኮ መግዛት ይቻላል አንድ ሻማ ባለ 30 ግራሙን እንዲሁም አንድ ሻማ ባለ 40 ግራሙን ገዝታችሁ ሱቅ ላይ 15 ብር የሚሸጥ ከሆነ እናንተ ከ10 እስከ 12 ብር ማስረከብ ትችላላችሁ ማለት ነው ስለዚህ ገበያው ላይ ቁጭ ብለው ይያሉ እኔ ጋር መተው ጥያቄ የሚፈልጉ ወይም ደግሞ መልስ የሚፈልጉ ሰዎች አላችሁ ይሄ ነገር እኔ ሀገር ውስጥ አይደለም ያለሁት የተሰጠኝ መረጃ አቀብላችኋለሁ ከተስማማችሁ ስሩበት ካልተስማማችሁ ደግሞ ውድቅ ማድረግ ትችላላችሁ መብታችሁ ነው ገበያ ግን ወይም ቢዝነስ በተደጋጋሚ ተሞክሮ ነው ውጤታማ ሊሆን የሚችለው አንዴ ውጤታማ መሆን አይቻልም ይሄን ልላችሁ ወዳለሁ ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበር ቪዲዮ ላይክ ሰብስክራይብ ሼር ያረጋችሁ ማድረሳችሁን አትርሱ ባይ ባይ